ታዋቂ ሰው ጋር መቀመጥ እኮ ችግር ነው። እሺ እንግዳችን አስተዋውቀው ኮለኛ ነበር እናንተ ወሰንኩኝ። አሁን የነሱ ከነበረ የቅድሙ ጭብጨባ አሁን ለኔ አንድ እስኪ ግቡልኝ አንድ። በቃ ምንኛ ማለት አስተዋውቀን ስለዚህ ጉዳይ ልናወራችሁ ነው እንግዳ ጋብዘናል ልንል ነበረ። ራሱን አስተዋውቋል። ግን እንግዳችንን እናስተዋውቅ። አብርሃም ገብረጻድቅ ይባላል። ከኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ ነው የጋበዝነው። ባለፈው ሳምንት ስለ ሳይበር ጥቃት እያወራን ነበረ እንደ ውይይት አድርገ ነው እና በደንብ መስራት ያለብን ጉዳይ ነው። ወደፊት እያጋጠመን ያለው የሳይበር ጉዳይ እየገባንበት ነው። አሰራራችንን ወደ ቴክኖሎጂ እያመጣን ነው እና ይሄ ነገር ያሳስበናል ብለን አሰብንና ዛሬ ማውራት ወደድን። እንግዳ ጋብዘናል። አቶ አብርሃም እንኳን ደህና መጣ። ያው እንግዳ የጋበዝ ነው ሌላም እንግዳ አለ ልንል ነበር። ቤተኛ ነው ቤተሰብ ነው ይብላል። የሳይበር ጥቃት ነገር በጣም አንተም የመጣህበትን ነገር በኋላ ላይ በደንብ የምናወራው ይሆናል። እድል እስክንሰጥህ አልጠብቅ ብለህ ነው እንጂ በጣም በርካታ ጉዳት እያደረሰ ነው የሚገኘው። በ2018-19 ኢትዮጵያ ውስጥ በ9 ወራት ብቻ 488 የሳይበር ጥቃት ደርሷል። በዌብሳይት በተለያዩ የኢንፍራስትራክቸር 15% ደግሞ ሀኪንግ ነው። በርከት ያሉ ቁጥሮች አሉ። ዓለም ላይ ደግሞ በ2018 1.5 ትሪሊየን ዩኤስዲ ዶላር አጥተዋል። በ2021 ደግሞ 6 ትሪሊየን ዩኤስዲ ዶላር ሊያጣ ይችላል ዓለም ላይ በሳይበር ጥቃት። ከባድ ነው። ወደ ኢትዮጵያ ስመነዝረው ደግሞ በጣም ብዙ ነው። አሁን የተባለው ቁጥር ትንሽ ሊሆን ይችላል በተቋማት ደረጃ፣ ግን ወደፊት ደግሞ ስጋት ይኖራል እና እዛ ላይ ነው ማውራት ይወድ ነው። ከዛ በፊት ግን እሼን ወደ ጋበዝንበት ጉዳይ እንምጣ እና አንድ ቀልድ ለምዶበት ቆሎ አረ ለምን የሳይበር አታክ ላይ አንድ ቀልድ አነግረን። ምን አጋጠመ? እኔ ላይ የሆነው ምን መሰላችሁ? በ3 ማለት ነው ዳር 3 ስልኬ ባሩ ኔትወርክ ባር አላል ስልኬ ላይ እሱ ጠፋ። ጧት 4 ነው ሳይው ጠፍቷል። አይ በቃ ኔትወርክ ነው የሚሆነው ምናምን አልኩኝ። ከዛ ትንሽ ቆይቼም ሳይው ስልኬ ዝግ ነው። ስለዚህ ቴሌ ላስከፍት ሄድኩኝ። ከዛ ቴሌ ሲሄድ የዛን ቀን ቆጠራ ላይ ናቸው፣ ንብረት ቆጠራ ላይ ነን፣ ዛሬ አንሰራም አሉኝ። ሌላ ብራንችም እንዲሁ ሲሄድ እዛም እንደዛው በቃ እሺ ብዬ ትቼው ነገ አስከፍታለሁ ብዬ ዋልኩኝ። ወደ 11 ሰዓት አካባቢ እኔ በኮሜዲ እንግዲህ እንደምታውቁት የራሴን ስራዎች የምለቅበት አንድ የዩቱብ ቻናል አለ፣ ዶንኪ ቲዩብ ይባላል። እና በቅርቡ ደግሞ $1 የሚባል ስራ አለቀንበት። በጣም እንትን እያለ ነበር፣ ገንዘብ እየሰራ ነው እየታየ ነው። እና ያንን የዩቱብ ቻናል ቶታሊ ስሙን ፓስወርዱን ምናምን ቀይረውታል። ስለዚህ ዩቲዩብ ቻናል ውስጥ ገብተን ልናይ ስንል እኛ መግባት አንችልም፣ ከውጭ ተዘጋብን ማለት ተቆለፈብን። ማለበን ራሱ ዶንኪ ወረሽ አላቅም ማለት ነው ተው እንጂ አባቱ አለን ማለት ነው። እና ያ ሲሆን ደነገጥን በጣም። ኢሚዲየትሊ ውጭ ሆነን በስልካችን ነበር ይህን ነገር ያወቅነው። እቤት ገባን። የእኔ ዲጂታል ማናጀር ሄኖክ ይባላል። ረጅም ሰዓት ፈጀበት እንደምንም ታግሎ ያንን የዩቲዩብ ቻናሉን ሪከቨር አደረገው። ሪከቨር ሲያደርገው ምን መሰላችሁ የሆነው? ምናልባት አብርሃም በደንብ ይሄን ነገር ትረዳዋለህ። ዩቲዩብ ቻናል ውስጥ ገብቶ አካውንቱን ቀይሮት ፔመንት ሲስተሙን የራሱን የባንክ አካውንት አስገብቶ ለእኛ ይገባ የነበረ ገንዘብ ወደ እሱ እንዲገባ ነው ያደረገው። እና ልጁ ምንድን ነው የተሸወደው? ትክክለኛ አድራሻውን አስገባ። አሁን የብር ጉዳይ ሲሆን የራሱን አካውንት ስልኩን ምናምን ስሙን አስገባ ማለት ነው። ከዛ እንደምንም ሪከቨር ረጅም ሰዓት ኢንተርኔት ላይ ታግሎ ሪከቨር አደረገው። ይሄ ከሆነ ከአራት ቀን በኋላ ደግሞ የራሱን የአይቲ ማናጀሪ ስልክ ይቅርታ ወደኋላ ልመልሳችሁና በማግስቱ እኔ ቴሌ አዘጋው ሲሜን አዘገች የቼክ ሳረግ ለካ ከቡታጅራ ከተማ የቴሌ ብራንች የኔን ስልክ ወስዷል። የኔ ነው ብሎ አዘግቶ ወስዶት ነበረ ያ ሰው። በዛ ነው እንግዲህ እያንዳንዱን ፓስወርዶቹን ምናምን ከጎግል እየተቀበለ ይሄን ነገር ያደረገው። ስለዚህ ፌስቡክም ተቀይሯል። ከዛ ከአራት ቀን በኋላ የአይቲ ማናጀሬንም ስልክ እንደዚሁ ከቴሌ ወስዶ እንደገና ፌስቡኩንም ኢሜይሌንም ተቆጣጠረ ማለት ነው። ስለዚህ እስካሁን ባለኝ መረጃ ፌስቡኩና የኢሜይል አካውንቴ በሱ ቁጥጥር ስር ነው ያለው። ዩቲዩቡ ግን ተመልሷል። እና በእናት እንትን የማይሆን ነገር ፖስት እንዳታረጋባ በእናት ካረገም ደግሞ እንዳታምኑ ክብራት እና ክብራት እኔ አይደለሁም ለማለት ነው። እንትኖችንም እኮ አሁን ሀክ እንደዚህ አይነት ሰው ሀክ ሲያደርግ ቴክስቶችን ምናምንም ይልካል። አላስፈላጊ ነገርም ሀክ አድርጎ እንኳን ቢወስዶ ችግር የለም። ዩቲዩቡ ላይ ነው ችግሩ የሚመጣው። ና ይህን ስንሰማ ለምን አናወራውም ብለን ስለወደ
በነገራችን ላይ የመጨረሻ አንድ ምናገራ ነገር ልጅ ተይዟል በቁጣጅራ ከተማ ፖሊስ በቁጥጥር ስር ውሏል እና አሁን ጉዳዩ በፌደራል የሳይበር ጥቃት ወንጀል ምርመራ እየታየ ስለሆነ ሲያልቅ ደግሞ መጥቼ አብረን አይደለን አብረን ስለተያዘ አንድ ስክሪንታ ስክሪንታ እንኳን ደስ ያለ እንኳን አብሮ በግማሽም ቢሆን ተይዟል ተሳክቷል እና ዋናው ደግሞ ገንዘብም ይገባበት ተመልሷል ያቺ ገንዘቧ አሷ ገብታለች እንግዲህ አቶ አብርሃም ይሄን እንደማሳያ ነሳ ነው እሸቱ ላይ የደረሰው ነገር እንጂ በጣም ብዙ ጥቃቶች ይደረጋሉ በግለሰብ ደረጃ በተቋማት ደረጃ ባንኮች አሁን ጥቃት እንደደረሰባቸው እየሰማን ነውና የሳይበር ጥቃት ሀገር ውስጥ ባሉ ሰዎችም ሀገር ውጭ ባሉ ሰዎችም ነው እኛ ጥቃት እየደረሰብን ያለና የትኛው ነው ብዙ ጥቃት እያደረሰብን ያለው? ያው ሳይበር ጥቃት አድራሹ በብዛት ለማወቅ አስቸጋሪ ነው። ምክንያቱም ካለው የመሸፈን ባህሪ ሳይበር አጥቂውና ተጠቂው እንት ላይ ይችላል። እዚያ ሀገር ሆኖ ለምሳሌ ሲያጠቃ ራሱን ደብቆ በመውጣት ከዚያ ሀገር ነው ሲወጣ ወደ ውጭ ይወጣል። ለምሳሌ እንደ ቶርና ተጠቅመው ይወጡና ሲመጡ ከውጭ ይመስላል። አይፒስ እናገኘው ለምሳሌ አጥቂውን ያጠቃውን አይፒስ እናገኘው የውጭ ሀገር ይመስላል። ግን ከዚህ ሊሆን ይችላል ከዛ ሊሆንም ይችላል። አስቸጋሪ አድርጎታል ይሄ የኢንቨስቲጌሽኑ ስራ። ቪፒኤን እኛ እንጠቀማለን አይደለ? ኔዘርላንድ ነው ይልልህ ይችላል አሁን ይዛና ይለኛል ነው ቢሆነ ቀን እናዚው አገኛት አሁን ብዙዎቻችን ስልኮቻችንን ሶሻል ሚዲያውን ምናምን ከመጠቀም ብዙ አልዘለልም። ብዙዎቻችን በግለሰብ ደረጃና ብዙ ሰው ምናልባት የምናወራው ነገር የሳይበር ጥቃት ስንባባል ትንሽ ግራ ሊጋባ ይችላል። መጀመሪያ በጣም ባጭሩ የሳይበር ጥቃት ምንድነው? የሳይበር ጥቃት ማለት ኢትዮጵያ በፈረንጆች 2016 ወጥቷል አንድ እንትን ወጥቷል ህግ ወጥቷል። እዛ ህግ ላይ አስቀምጦታበት ሶስት ነገሮች ላይ የመጀመሪያ የሚስጥራዊነት ላይ ለምሳሌ እኛ ይደበቅ ነው ለምሳሌ ሞባይላችን ላይ ሊሆን ይችላል ኮምፒውተራችን ላይ ሊሆን ይችላል እዛ ያለው ዳታዎች ላይ ሚስጥራዊ ብለን ያስቀመጥነው ዳታ በሃከሮች ወይም ደግሞ በማይፈልጉ ሰዎች ከኛ ወጭ ማንፈልገ ሰዎች ተጠልፎ ሚስጥራው ሲጋራ ማለት ነው። ሁለተኛው ደግሞ ተደራሽነት ለምሳሌ እኛ የላክነውን መልእክት ወይም ሊሆን ይችላል ወይም የተለያዩ ዳታዎች ላይ ለህብረተሰቡ ወይም ደግሞ እኛ ለምፈልገው አገልግሎት ሟል ሲገባው ሳይውል ሲቀር እኛው ቀኖ ሳይሆን ሳናቅ። ሶስተኛ ደግሞ የተቀመጠ ዳታ ወይም ደግሞ የሄደ ያለ ዳታ በመሃል ሲቀየር ይዘቱ ለምሳሌ ባንክ ውስጥ ገንዘብ አስቀምጠ ሊሆን ይችላል ለምሳሌ 1000 ብር አስቀምጠ ሃከሩ ሰርቆት ዜሮ ካደረገውና ያኛው ገንዘብ ከጠፋ ወይም ደግሞ ወደ ራሱ ካዛወረው ኢንቴግሪቲ ወይም ደግሞ የነበረውን ዳታ ይዘት መቀየር እንለዋለ። ስለዚህ እነዚህ ሶስቱ ነገር ላይ ሌላ ተጨማሪ ምኖችም አሉ የአይደንቲቲ ቴፍትም አለ እዛ ላይ ከነዚህ ሶስቱ ላይ ቤት ሶስቱንም ያማከለ ነው። ግን አይደንቲቲ ቴፍት ደግሞ የማንነት ስርቆት እከሌ ነኝ ብሎ ምክንያቱም ሚስጥራዊነትም ስለሚያቅ ነው። አይደንቲቲ ቴፍት ደግሞ ማለት ቀይሯል የራሱን የሆነ ነገር ላይ ተደራሽነት ደግሞ የሚፈልገው አካል ደግሞ ማድረግ ስለሚችል አይደንቲቲ ቴፍት ደግሞ በብዛት እንዲተርጉ ይመጣሉ። ስለዚህ እነዚህ መሰረት ላይ ተደርጎ የሚፈጠሩ የሳይበር ጥቃቶች ይላቸዋል። እንግዲህ ከግለሰብ እስከ ተቋም አሁን ብዙም ግንዛቤ የሌለም በርካቶች ነንና ጥቃት ቢደርስብን እስከ የት ነው መሄድ የምንችለው? አሁን ጥቃት ሲደርስ እንዴት ነው መጀመሪያ አውቀን ከዛ በኋላ ወዴት ነው መሄድ ያለብን የሚለውን ነገር መለየት የምንችለው? ብዙ የግንዛቤ ችግር አለ ብዬ ስለማስብ። አዎ የአንድ ያው ያ ግለሰብ የሆነ ድርጅት መስሪያ ቤት ተቀጣሪ ሊሆን ይችላል ወይም ሰራተኛ ሊሆን ይችላል እንደ ግለሰብ ሆናል ይችላል። ጥቃት ካጋጠመው የመጀመሪያ ማድረግ ያለባቸው ተቋማት ከሆኑ ቀጥታ ለእንትን መደወል ይችላል ለእንትን ያ በፕሮሰስ መሰረት ተደርጎ ለኢንሳ ደውለው እንትን ማድረግ ይችላሉ። ግለሰቦች ከሆኑ ግን ፕሮሰስ አለ። ለምሳሌ መጀመሪያ ወለ ፖሊስ አካባቢያችን ላለ ፖሊስ ይመለከታል ማለት ከዛ ከተመለከተ በኋላ እዛ ካመለከቱ በኋላ በዛ ፕሮሰስ መሰረት ይሄዳል ማለት ነው። ስለዚህ በዚህ ሂደት ይሄዳል። ስለዚህ ሁለት ነገር ነው ያለው ማለት ነው። በፖሊስ ምን አመልክተ ምን ሄድበት ፓርት አለ ቀጣም ምን ሰራበት ፓርት አለ። ስለዚህ በዛ ሂደት ላይ እንትን ማድረግ ነው። ስለዚህ እንደ ግለሰብ ኢንሳብ ይመጣ
የሆነ ችግር አለብኝ ብዬ የመስተናገድ እድል ይኖረኛል ማለት ነው። እንደ ግለሰብ አይደለም እንደ ተቋም ከሆነ ማለትቻ ካልምክያቱም እንትን አለ ወደ ፖሊስ ጣቢያ ሄዶ እዛ ማመልከት አለ። እንደማንኛውም ወንጀል ነው ሳይበር ወንጀል ያለው በእንትላች ላይም ተቀምጧል በአጅም ስለተቀመጠ ማለት እዛ ላይ የሳይበር ጥቃት ካጋጠም እንደማንኛውም ወንጀል ስለሚያዝ ሂደት ይከተላል። ማስረጃዎች የተለያዩ እንትኖችም ተደረገው ስለሚሄዱ እሱ ፕሮሰስ ተከትሎ ይሄዳል ማለት ነው። ምክንያቱም ተጠርጣሪም ስለሚኖር ማለት ሊሆን ይችላል እነኚህ ሂደቶች ስለሚኖሩ የግለሰብ ላይ የሚደርሰው የሳይበር ጥቃት ማንነትን ጥቃ ነው። ለምሳሌ አሁን ፌስቡክ የለም ፌስቡክ ላይ የሆነ ነገር ካለ እሸቱ አለ ተብሎ ነው የሚመጣው። ዩቲዩብ ላይም ያለው የገንዘብ ጥቃ ነው እና እዚህ ሀገር አልተጀመረም እንጂ ለምሳሌ ሴኩሪቲ ነምበር ቢኖር አንድ ፊልም ካያችሁት ታስታውሱት ይሆናል ሴኩሪቲ ነምበሩን ተወስድና ሙሉ ገንዘቡን ሙሉ ማንነቱን እሷ ስዳሷ ትኖርበታለች። ጥፋት ግን ሲኖር እሱ ነው የሚጠየቀው። እንደዛ አይነት ነገር ነው እኛ ሴኩሪቲ ነምበር ስላልጀመርን ነው። አሁን ይሄን ነገር የሚያመጣንበት ምክንያት ብዙ ተቋማት አሰራራቸውን ወደ ቴክኖሎጂ ዳታቸውን ወደ ሰርቨር እያመጡት ነው ያሉትና ከዚህ በፊት ከነበረው የበለጠ ለጥቃት ተጋላጭነቱም አለና እንዴት ነው ተቋማት ይሄን ነገር ቀድሞ መከላከል የሚችሉት ከመድረሱ በፊት? ያው ተቋማት በብዛትኛ ገለ ያለው ተቋማት ምንድነው እቤት ፎቅ ይገነባል ለበላችሁ ፎቅ ሲገነባ መሰረቱ ሁሉ ያልቀና ፎቁ ጣራ ተመቶ ያልቃል። መጨረሻ ላይ ለበር ዲዛይን የለውም ለዮሃ የለውም የኤሌክትሪክ ሲስተም የለውም ተበሩሮ ድጋሚ እንደዛ ነው። የኛ ሀገር ላይ ቴክኖሎጂ ቀርመን እንገዛና እንገጥምና ሴኩሪቲ ታሳቢ አናደርገው ልክ እንደ ኤሌክትሪኩ እንደምናደርገው ማለት መሆን ያለበት ምንድነው ሶስት ነገሮች ላይ የሚሰራው ሳይበር ሴኩሪቲ ላይ አንድ ተቋማት ሲሆኑ በሶስት ነገሮች ለራሳቸው ሊያጠናክሩ ይገባል። አንድ የሰው ኃይል እንዲኖራቸው ማለት ነው። ምክንያቱም በዛ በኤሪያ ፕሮፌሽናል የሆነ ሰው የሳይበር ሴኩሪቲ ባለሙያ። ሁለት ቴክኖሎጂዎች የሳይበር ሴኩሪቲ ቴክኖሎጂዎች አሉ። ለምሳሌ ምን ከላከልባቸው ጥቃት ከመድረሱ በፊት አንቲ ቫይረስ ጀምሮ እስከ ፋይሮስ ከአይፒኤስአይዲስ የመሳሰሉ ነገሮች አሉ። ቴክኖሎጂዎች ሌሪን ዲፌንስ ኢን ዴፕዝ የሚባለው ፓርት እንትን ለምንድነው ታረው ኮንሴፕቱ ለአጥቂዎች አስቸጋሪ ማድረግ ነው። ነፃኒ ብሎ ማሰብ አይቻለው ዓለም ላይ እስካሁን ደስ ባለው 99.9999 ያለ ነው የሚሄደው እንጂ 100% ሴኩር ነው ማለት ለማይቻል ዓለም ላይ። ስለዚህ የዚህን መሰረት በተቻለ መጠን ግን ወደዛ ሌቭል መጠጋት መቻል አለብን። ሌላው ደግሞ ፕሮሰስ በመፍጠር ለምሳሌ ስንቶቻችን ፕሮሰስ ያለ ከሲስተም ጋር ኢንጌጅ ስናደርግ በየስንት ጊዜ ነው ፓስወርድ ምንቀይረው ፖሊሲ ያለን ስታንዳርድ እንከተላለን። ስለዚህ እነዚህ ሁሉ ነገሮች መሰረት አድርጎ ተቋማት ሲሰሩ ከዚህ ሁሉ አድርጎ ቢሰሩ ራሳቸው ከሳይበር ጥቃት የመጠበቅ ነገር ሙሉ ለሙሉ ባይሆንም ራሳችን 99999 ይደርሳል ማለት ነው። እንደ ግለሰብም መደረግ ያለበት ነገር ይኖራል አይደለ? አሁን እኛ ማንረዳው ነገር አለ ፌስቡክ የተሰረቀ እንትን አለ ከዛ በዘለለ ብዙ ማስፈተና እንመለከተው። ባለፈው ሳምንትም እዚህ ከነበረው ተመልካቾቻችን ጋር ያወራንበት ነበርና ብዙም በቃ ትንሽ ሸልተኛ ነኝ እንዲህ አደርጋለሁ እንዲህ አልሆንም ለሚለውና አክብዶ የማየቱ ነገር የለም። ግን ክብደቱ ምን ያክል ነው በግለሰብ ደረጃስ? አዎ ያ ግለሰብ እንትን ነው ያ ግለሰብ እንደ ግለሰብ ራስ ይወታለም የራሱ ለምሳሌ አንድ ሞባይል ሁለት ነገር ሊሰራ ይችላል። እንደ ራሱ የራሱ አካውንቶች ፈጥሮ ሊሰራ ይችላል። እንደ ድርጅት ደግሞ የድርጅት ስራም ደግሞ በዛ ሊሰራም ይችላል። ፌስቡክ ሊኖር ይችላል ድርጅት አድሚኒስትሬተር ሊሆን ይችላል አድሚን ሊሆን ይችላል። ስለዚህ የመሳሰሉ ነገሮች ስለሚኖሩ የሳይበር ጥቃት ራሱ ለመጠበቅ የተለያዩ ራሱ ማንቂያ መንገዶች መጥመጥ ማድረግ አለ ማንበብ አለበት። ይሄ ነው ተብሎ ለምሳሌ ኢንሳን ትን ያደርጋል ይሰራል። በተቋማት ደረጃ የአዌርነስ ፕሮግራም ብሎ ይሰራል ለተለያዩ ተቋማቶች ህብረተሰብ። ምክንያቱም 80% የሳይበር ጥቃት የሚፈጠረው በግለሰቦች ቸልተኝነት ነው። ስለዚህ ይሄ 80% መከላከል ከቻልን 20% የቴክኖሎጂ ነው ቴክኖሎጂ ላይ የምንሰራው ነው። አሁን ቴክኖሎጂ በዚህ ሰዓት ቴክኖሎጂ ላይ አታክ ማድረግ ለሃከሮች አስቸጋሪ ደረጃ ላይ እየደረሰ ነው። ምክንያቱም በጣም ማቹርድ የሆነ ሰው ላይ ግን ያለው ክፍተቶችን መዝጋት መቻል አለብን። ስለዚህ እዛ ላይ ግን ሁላችን ይሄን አንድ ተብሎ ፕሮሰስ የለም ግን ነው እንዴ ለምሳሌ ፓስወርድ ሻይ በየስን ጊዜ ምን ቀይረው ሼር እናደርጋለን ወይ ቀላል ነው ወይ ከዛ ይጀምራል። ምክንያቱም ፓስወርድ በጣም ብዙ ክፍተቶች ውስጥ ምክንያቱም ፓስወርድ ላይ መሰረት አድርጎ የሚመጡት ነገሮች እሺ በየስንት ጊዜ ፓስወርድ ትቀይራለህ? ቤስ ቀይር ቤስ
ቤት ሲቀየር ቤት ስላልቀየርክ ይመስለኛል በቃ ዳት ላይ ሰላም ይላንሳሹ ሳይሰረቅብ በፊት ምንም አይመስልህም በነገራችን ላይ ፌስቡክሽ ኢሜልሽ ምናምን ምንም አዲያ አረጋ አይመስልህ በኋላ ግን እኔ አሁን የዛ ቀን ከተሰረቀ በኋላ ኢሜልን ለምሳሌ ሰውዬ እጁ ላይ ነው የነበረውና ለምሳሌ እያንዳንዱ የሥራ ውሎች ይኖሩ ካል በኢሜል የምትላላካቸው ስክሪፕቶችን በኢሜል ላላክ ነበር የስታንድ አፕ ኮሜዲ ስክሪፕቶችን የተለያዩ የፍቅር ግንኙነቶች የጓደኝነት የቤተሰብ ግንኙነቶች አሉ እነዛን ቴሌግራም ላይ ያው ቻት ያረከው እሱን ዝም ብላለ ፐርሰናል ያንተ ፐርሰናል ሚስጥሮች አሉ የሥራ ጉዳዮች የመስሪያ ቤት ጉዳዮች ተቀላላ እነዛ ነገሮች በቃ ተወስደዋል እነዛ ተወስደው እንዴት ሊሰራባቸው እንደሚችል አንተ አታቀ እንዴት አገንስት ካንተ በተቃራኒ እንዴት ሊጠቀሙባቸው እንደሚችሉ አንተ አታቀ ኢቭን እንደንተን እንደዋስተና ይያዝባል አንዳንድ ረጅም ጊዜ አንተን እንደማስገደጃ ብላክሜል ልትደረግበት ይችላል ብላክሜል ተቆር ፖስታ ማለት አንተን ማስጠቆሪያ ማለት ነው ገብቷል የሆነ ማስፈራሪያ ይሄን ካላረክ ይሄን ለቀዋለሁ አይነት ነገሮች እና ፓስወርድ መቀየር አብርሃም ሲለው እንደቀላል ነው የምታዩታው ምናልባት እንደቀላል እንዳናየው የእውነት ነው በቃ በየጊዜው ፓስወርድ እየቀየርን ጠንካራ ፓስወርድ እየጻፍን ምንረሳው ከሆነ ኖት እየያዝን ያንን ራሳችንን መጠበቅ አለብን ሲሆን እንደኔ ስልካችን ላይ መልሰን ሰብ በማድረግ አይደለም አይ እኔ ግን አንተንም ስንጋብዘ በተቋም ደረጃ ወደ ኢንሳን ነው የምንሄደው በግለሰብ ደረጃ ግን ወደ ፖሊስ ነውና ለፖሊስ ለማመልከት ይሄድክበት ርቀት ትምርት የሚሆንን ይመስለኛል ስንት ቦታ ነው ይልከው 19 ጊዜ ነው ፖሊስ ታቤ 19 ጊዜ ማለት ነው ፌደራል ፖሊስ ልጅ ወንጀል የሳይበር ወንጀል ምርመራ ኢንሳ አዲስ አበባ ፖሊስ የክፍለ ከተማ ፖሊስ 19 ጊዜ ይያሉ አሁንም ከዚህ በኋላ እስከ መጨረሻ ጉዳዩ እስከ ምክንያቱም ለኔ ስራዬ ነው በቃ የተወሰደ ዩቲዩብ ማለት ስራዬ ነው ለኔ ስታንድ አፕ ኮሜዲያን መሰራው ዛ ላይ ነውና የስራ ጉዳይ ስለሆነ ለዝምብ አይ በቃ ሌላ ፌስቡክ ምከፍትበት ነገር አይደለም ግን ሌላም ጊዜ ቢሆን እስከ መጨረሻው መሄድ ያስፈልጋል ምክንያቱም እኔ አሁን እንደዛም ያረኩበት ምክንያት ምንድነው ይሄ ጉዳይ መጨረሻ አለባት ሲያገኝ ትምርት ይሆናል ለብዙዎች እንደቀል ይሄን ወንጀል ሰርቼ አመልጣለሁ ብለው የሚያስቡ ሰዎች አይ ህግ ደግሞ እስከ መጨረሻው ሄዶ ይይዛል የሚለውን ለማስተማር ነውና በዚያ አጋጣሚ ማመስገን ፈልጋችሁ ሰዎች አሉ ከፌደራል የሳይበር ወንጀሎች ምርመራ ክፍል ኮማንደር ብራሃኑን ኮማንደር አብራን በጣም አመስገን ፈልጋለሁ በደንብ በቀና ትብብር ይሄን ስራ ስላካሄዱልኝ በእናንተ ስም አመስግኑ እንግዲህ ኢንሳን በጣም ትልቅ ስራ እየሰራ ነው ቢያንስ እንዲህ አይነት ነገሮች አሁንም መቀጠል አለባቸው ወደ ሚዲያውም እንዲወጣችሁ እኛም የሚመለከተን የሚገባንን ነገር ስለነገራችሁን ጭቃ አድርገን እናመሰግናለን አንተም ደግሞ በሚቀጥለው ስትዘረፍ ትመጣል ይቅር በለኝ ሲቀልል እሺ በጣም እናመሰግናለን ይሄን ስናመጣው ደግሞ ባልናገረው እያለ ነበር ነው መማሪያ ይሆናል ለሌሎች መማር አለባቸው ብለን ነው ይሄን ያደረግነው አቶ አብርሃምንም ሼን በጣም እናመሰግናቸዋለን ቀዳሚ ከሳተና አብረን ስላሳለፈ መልካም ጊዜ ነውላችሁ በጣም እናመሰግናለን ምን ደርደር ወቼን ምደግሙት የባለፈው እንጨዋታ እንደግመዋለን ተራን እናመሰግናለን ታችሁ ነው ካንተ ደግሞ ሪከርዱ አልተሰበረ እሺ ባሉሽ ካውን እዚህ ቆጥን በኋላ መጀመሪያ ማረክ ሁሉንም ፓስወርድ ተቀየረ ሁላችሁም በደንብ ልታስቡበት የሚገባ ጉዳይ ነው ምንም አናጣም ብሎ ማሰብ የለም ብዙ ነገር ነው የምታጡት ቢያንስ 7 አመት 8 አመት የፌስቡክ አካውንት ካላችሁ 8 አመት ሙሉ ያወራችሁት የጓደኝነት ታሪክ አለ ማለት ነውና አስቡበት ሁላችሁም እናንተም እንደዛው ቅዳሜ ከሰዓታችን ይቀጥላል አብራችሁን ቆዩ በቀጣይ በቅዳሜን ከሰዓት